ጀመ አው ኤሲ ተመልሷል። ዛሬም እንደተለመደው ባሪ ቪዲዮ ከቸውለናል። ዛሬ ቪዲዮ መስራት ምንም ፍላጎቷን ነበር ይምላያችሁ። ጸጉሪ ለቆረጡት እቺ ምናም ፀሐይ ቀጥቅጡኝ ምናም ክሬም በልቼ የመጣውትና ምንም ፍላጎቷን ነበርኝ። ግን ደሞ ዝም ብዬ ኮሜንቶች ሳይ ሰመረ ባሪያው ፓርት 3 ይሰራልን የሚል ኮሜንት በጣም ብዙ አለና ይሉ ቁጭ ከመል ቀስቀዛም ባገዘውላችሁ ነው በቃ አትሊስት ገባችሁ ለእናንተ ነው ይሄ ቪዲዮ ለኔ ሳይሆን ለእናንተ ነው። ለማንኛውም እንዴት ቆያችሁ? እንደዚህ ካወራን ቆይተናል እንዴ? ወደ ገደለው ሰላም መጣ ሰብስክራይብ ምና ወደ ገደለው ነውና ምን አዲስ ነገር አለ? እንዴት ነው ኑሮ ምናምን ሁሉ ነገር እንዴት ይዟችኋል? ቁጭ የፌስቡክ ላይ ዝም ብዬ ስክሮል እያደረኩ ነበርና ዛሬ እንዳጋጣሚ ሆኖ የማዲንጎ ልጅ ምርቃት ነውና ከቺን ፎቶ ላሳያችሁ እንዴት አባቱ ደስ እንደሚል ና እንኳን ለዚህ አበቃሽ። እንደ ድሮ አይነት ሙድን ጀምር እንዴ ድሮ ተዚህ ሚላችሁ ከሆነ ከደበራችሁ ኢንስታግራም ላይ ገብታችሁ ቴክስት ላኩልኝ ይላችሁ ነበር። ከዛ ካቀሜ በለ ሆነ በእውነት በጣም ካቀሜ በለ ሆነ በጣም ብዙ ነበር ቴክስት ቢክሊ የቻልኩትን ለመመለስ ሞክር ነበር። አሁንም ከደበራችሁ ኢንስታግራም ላይ ቴክስት ላኩልኝ አንዳንዴ እንደዚህ ፍሪ ታይም ሲኖርኝ ደቀብለን እናወራለን። እስከዛው ድረስ ግን በሰመረ ባሪያው እንፍታታ። ሰመረ ባሪያው እንግዲህ ብዙ ሰዎች የማይሆን ነገር ከካልቸራችን ከምናችን ወጣ ያለ ነገር ሲያረጉ እረፉ ብሎ ይመልሳቸዋልና ዛሬ እነሱ ተሰብስበው አንድ ላይ በጣም ፈታ የሚያረጉ ቪዲዮዎችን አንድ ላይ እናያለን ማለት ነው። ያኛ ጌታ አላማ ጨካኝ ነው ጫካ ነው ያቶ ጫካ ትሮራ ላይ ካንታይ አላያ ለሌላ ይሄ ነገር ብቻ የማይገባኝ እኮ አሁን ጨካኝ መሆኑን ለማሳየት አንተ የተግባር ምሳሌ ነህ። ጨክኖብሃል፣ አንተ ላይ የመጨረሻ ጨክኖብሃል። ያው ሳትክ እኮ እንደዚህ ሙሉ ሱፍ አድርገህ አስፋልት ላይ ምንድን ነው እናንተ ሰዎች አላባችሁ? ግን የማይገባኝ እኔ ማስተማር አምናለሁ፣ ወንጌል ማስተማር ምናምን ኦብቪየስሊ አለ መቼም በሃይማኖቱ። እንደዚህ እየሆንክ ግን ማስተማር አይደለም ሰው አይቀርብህም እኮ እንዴ። መስክሩ እኮ ነው ያለው። ጨርቃችሁን ጥላችሁ በዱ እኮ አላለም እኮ። መስክሩ መስክሩ ነው እንዴ። ለጣቢያ ምስክርነት አትበቃም አንተው የለህም ስታል እኮ ፖቴንሻሊ ቸርች ፊት መሆን ለወደፊት ለራእይ ሊያሳይ ይችላል። ግን ራእይህ ትንሽ አይ ያንተ አላየህም፣ ራእይ አላየህም። መለስ በል እንጂ እንዴ። አበደ ለመባል እኮ ራሱ ትንሽ መዳን ያስፈልጋል። ትንሽ ምን ይላል እንደው እኔ ራሱ አይገባኝም። የእውነት ለምንድን ነው እንደዚህ የምታደርጉት? አንዳንድ ሰዎች ኢማጂን እግዚአብሔር ቃልን ነው እያወራ ያለው አይደል? ሰው ሁላችንም ሄደን ልንሰማው ይገባል። ግን በድምፁና በሚያሳየው አክሽን ምክንያት ማንም ቀርቦ አይጠይቀውም፣ ምንም ለመስማትም ዝግጁ አይደለም። እንዴ የእግዚአብሔርን ቃል እየሰበከ አይደል? መስማት አለብን እኮ ምንድን ነው። አለበለዚያማ ከሌሎቹ እብድ በምን ተለየ? ቀጣዩ ምስላችን ይሄ ሰውዬ ፊርባውን ልብ ብላችሁ ይሉኝ በጣም ጊዜ የተረፈው ትልቅ ሰው መምሪያ ኃላፊ ነው አሉ። አንተ እዛ ዘይት ተሰልፈ መከራ አንተ አለ እሱ አንድ ፊርማ ፓተርን ውስጥ ይሰራ ድረስ 16 ሰው ይረፍድበታል ስራ። ምንድን ነው ምንድን እንዲ በቃ ያደረኩት ፊርማ ስለሆነ ልጋብዛችሁ ብዬ ነው። ፊርማ እንትን ነው ሬጂስትራ ይላል። ሐኪም ነው ደግሞ ያውም ሐኪም። በነገራችን ላይ ጽሁፉና ፊርማው ምስጢራዊ። አሁን በህክምና ይሄ ነጩ መስመር የምታዩት ይሄ ነጩ መስመር አሞክሳሲሊን 3 ፍሬ ፓራሲታሞል 2 ፍሬ ጠዋት ማታ 1 ሚሊዮን ይችላል። አታውቀውም ሲጽፉ እንደዛ ነው። በቃ ዝም ብሎ አድርገው ይጽፋሉ አንድ መስመር ወዲያው ትቀጥላል። ኧረ ጋይ ጌታን አቴ ምሩ ነው ሰመሬ ምሩ ነው። አንተ ያንን ፊርማ እንዴት ነው ይፈርሙ? የምሩ ነው በእውነት የምሩ ነው። ይሄ ሰውዬ አንድ ፊርማ እስከሚፈርም ለነገሩ ለምዶ ሊሆን ይችላል። ግን አንድ ፊርማ እስከሚፈርም ማለት ነው በሰልፍ አለቅ የት ነው ሸማቾች ነገር እንዳልሄድ የት ነው ሰመረ ቦታ ሆኖ በደንብ ብትናገር። የሆስፒታል ኦኬ ሆስፒታል ይላል እናንተ ሆስፒታል ይላል እናንተ የት ሆስፒታል ነው የት ሆስፒታል ሆነ አልሄድም። ሰውየው እንትን ገናዥ ናቸው። እየገነዙ እያለ የሆነ ቀን የደረሳቸው በጣም ትልቅ እንትን ያለው ሰውዬ ደረሳቸው። ከዛ እንዴ እንማምናል ብለው ቆረጡት። ቤታቸው ለሚስታቸው ይዘውላት ሄዱና ከዛ ዛሬ ምን እንዳገኘው ምናምን ብለው ቁጭ አረጉላት። ከዛ ወይ ከቤ ሞታ አለች። በጣም ቀለልሽ። ኮሚክ የመጨረሻ የምድራችን ኮሚክ እኔ እኮ
ዳርቲ ጆክ የሚባል ነገር አለ ከድሮም ጀምሮ ዳርቲ ጆክ ፕራይቬት ነው ሰዎች እርስ በርስ ሲገናኙ ሲጠጡ ምን ሲሉ ሊያወሩ ይችላሉ እኔ ጻድቅ አይደለሁም በነገራችን ለማ አሁን ነገር አልተጨ መብቷ ነው ምን እንደ ግዜዋ ትጫውት ግዜዋ እንደዚህ ተጨማለቂ ብሏታል እንዴ ታለ ወይ ግዜዋ ነው ሀገር ሄዳ ተታሳልፈዋ እኛ ግዜያችን ከማንነታችን ጋር የሚሄድ ነው ከባህላችን ጋር የሚሄድ ነው ከጨዋነታችን ጋር የሚሄድ ነው ግዜያችን ልጆቻችን በግዜያቸው እንድጠቀሙ ፈልቆ እንደ ኢትዮጵያ ሆነው እንድጠቀሙ እንዴ ያ ኮሜንት ሰጆች አደባሩ አንቺ ግን እንደ አሁን ምን ቀለጭ በቃ ተሳቀ እንደ እኩዮች የሚያሳትፍ ቀልድ የለሽም በቃ አንቺ አሁን በዚህ በቃ አካዳሚ ላይ የምትገኚ ያወቃችሁ የሚመስላችሁ ስትባልጉ ነው አይደል አሁን ይሄ ፐብሊክሊ ቀርበሽ ቲክቶክ ላይ ሴቭ ተደርጓል ሁሉም ሰው ሴቭ አርጎታል ነገ ጠዋት ዩቲዩብ ላይ ሴቭ አርጎታል ለልጅሽ ቀርብልሻል ያያዋል ወይዘሮን ተናቆርጦ ሰጥቶ ምናምን ትለው ትንሽ ልጅሽ ሲናገር ሰው ፊት ተቀምጠሽ ተሰብስበሽ መሃል መጥቶ ሲናገርልሽ ታይዋልሽ ይሄ ነው ኢሚቴት አርጎ ይናገርልሻል አንቺ ምን አለበት እንደው ብትሰበሰቡ አንቱ የሚያስብል ነገር ይያለ አሁን እንዳይነቀል የተለየ ልጅ አስብላል አሁን ስንት ነገር መስራት የምትችይ ሴትዮ ምንድናችሁ ግን ረብስማ ምን ትላለች እንደው ቀዱ ለሰዎች አይቀርበችበት መንገድ በጣም ግልጽ ሆነ በጣም በጣም ግልጽ ሆነ እንጂ ወንዴ እንጂ ደበቅበቅ ምናምን ብታረገው ቀልዱ ፈኒ ነበር አረ ቀልዱን ፈኒ አይደል ፈኒ አይደል እንዴ እንደዚህ ከባላችን መንገድ ነው የተቀረን ምንም ፈኒ አይደል ከበደ ማሙ ዘላለው በደንብ ነው መጦዞ በደንብ ነው መጦዞ እና መጦዞ ማለት ነው ፖዚቲቭ ሰልፍ ስቲም ፖዚቲቭ ሰልፍ ስቲም እንድብልቅልና ማለት ነው ራሃ ነው መሆኑ በቃ ላይፍ ሁሉ ነው ማለት ነው የሚበረው እና ቅርዛዙ ቅርዛዙ ማለት ነው ዋው ኮንፊደንስ ነው ባቲ ኮንፊደንስ ነው ቅርዛዙ በነገራችን ምን ከዚህ በላይ እንዴት ልትሆኛት እሺ ምንድነው እንደው ቅዱስ ገብርኤል ነው ያቀርዝሽ ድግ እንደው ከዚህም በላይ እንዴስ ቀንዳውጣ መስጅ ቆርዚዝም ከዚህ በላይ ኩልቶኛት ሲም ባደባባይ ወጣት ልጅ ነሽ አንቻው ንጡዝ አለ ስለዚህ ሰልፍ ራሱ የለሽ ምቋጭ you are not yourself ሰልፊሽ ራሱ ምንተምታጭሽ ሰልፍ ሳይኖርሽ ወዴት ነው ፖዚቲቭ ሰልፍ ስቲም ምናምን የድሮ ረጌ ዘፈን እየሰማችሁ እኔ መካሪም ጠፋ አሁን ላንቺ ወንድም የለም ትልቁ ወንድም ታይ ግድ የለሽም ብትጦሽም ቤት ውስጥ ጂ ለቲክቶክ ላይ አትጪ ምንሽ ደሞ ፕሮሞሽን ሽኮ ነው ቅርዛዙ ምን ቅርዛዙ አመጣሽብን እንዳ አሁን ስቴጅ 1 ላይ ነሽ አንቺ በጊዜ ውጪ ግድ የለሽ ትችያለሽ ስቴጅ 2 ትደርሻለሽ አሁን ኮዋላ ይከተሉኛል ታያለሽ ስቴጅ 3 ሲአይ ይከተለኛል ታያለሽ የኢትዮጵያ ጣዋጆች ደስ ትሉትልኝ ነበር ሲአይ የሚከተላችሁ ነገር ነው ኮረዳ 6 እድሜ ዘመኔ ሙሉ ሳትወጣ ልክ ጡዘት ስጨርስና ልስትት ሲአይ ይከተለኛል መጀመሪያ ደረጃ ወረዳ 7 ራሱ ሄዳ አጣቀምኩ ቤት ተጎልተን ታጅሱ ሲያየት ያቃላን ተራ ምን አየው ብሎ ይከተላል ሲያየ አንተ ልጅ እንደዚህ አይነት ሌቭል ጋር ብዙሽ መጨረሻ ላይ ያዙ ይለቀቁኝ ስቲ ተይፈረደበት ሰንሰለት ታሰርች ደሙ ትጀርሽ ታበል ገና ስቴጅ ዋለሽ ግድ የለሽም ብትወጪ እስቲ መከራት የሆነ ሰው ይምከራት እስቲ አረ ደውፈሩ ስማ ምን ትላለች አሁን እቺ ምን ነው ከዚህ ቤት አይተናል መስሪ እንደቀንደውጣ ያሽ አረ ዘመረግ በጣፈሪ ነው ጌታ ደፋር ተናገረች ኑሮ አልተወደደም አጠቃቀማችን ነው የተወደደው አለ አንዱ መጥቶ ባለፈው የት ሀገር ነው ያለው አንተ ማልኮ ነው ሰው ልኮ ነው ኑሮ አልተወደደም አጠቃቀማችን ነው እንዴት እንደዚህ ነው አንተ የምትጠቀመው 100 ብር ላንተ የተለየ ኖት አለው ከጀርባው የተጻፈ በጣም አውል አዋቂ ነኝ ባይነት ምን ነው በዛሳ ይሄ ሁሉ ሰው ተወዷል ይያልና ያው እየታወቀ የላብሉ ኮስቱ ይሄ ምን ይባላል ድፍረት ደፋር መሆን በቃ በሆነ ነገር አስረዳለሁ ምንድነው ህልም ህልምን ተከተል ያዝከውን ስራ ተወው ወንድሜ አሉሚኒየም ከሆነ የምትሰራው ላለፈው 10 አመት አሉሚኒየምን አጠናክረ ያዝ እኔ ልንገርህ ስማኝ እኔ አርፈ ሙያ ያዝ ገና ለገና ራእይ የወይዘሮ ባዩሽ ልጅ ቴክኒክ ፓይለት ሆነና ወይ ዶክተር ሆነና ብለ ከአሉሚኒየም 10 አመት ከለመድከው ስራ ስንት ደንበኛ ካፈራበት ሙያ ተነስተ ነርስ ሆናለሁ ብትል እዛ ተደናቅፈን መቀረው መንገድ ላይ ራእይ ህልም የሚባለው ነገር እንደዚህ ራእይንም እየሰራው ነው እጅንም ነው ሙያንም እየሰራ ነው የግማሹ ሙያ ታስጠፋበታል 20 አመት የሰራ ሰው ያ ሰውየው ያለው በያጅ ነኝ 20 አመት በየዳ ሰርቻለሁ ኑሮ ጠባልላልኝ ገንዘቡ አልበቃልኝ እስቲ ነው እነዚህ ሰዎች የሚለፈልፉት ገንዘብ ካስገኘኝ ልሄድ ብሎ ነው የመጣው ራእይ ምንድነው በልጅነቷ በያጅ ከመሆኑ በፊት ፓይለት መሆኑን ፈልጎ ሊሆን ይችላል ደስ ይለዋል ቢሆን ራእይን ተከተል ካሁን በኋላ የምትሰራው ነገር ቶ ውስጥ ስትከተል ጆርጅ ኦልብራይት ምናም እንደተናገረ ኦልብራይት ሰላም ብለው እዚህ ሀገር ምን ይሰራል ኦልብራይት አረብ ይሄ ጂነሳክ ይላችሁ ውጭ ሀገር ያሉ ሞቲቬሽናል ስፒከሮች ማለት ነው መተው ታሪካቸውን ነው የሚናገሩት ይመጡና እንደዚህ ሆኜ ነበር በቃ ታሪካቸውን ይናገራሉ እዚህ ያለው ሞቲቬሽናል ስፒከር አንድ አይነት ስቶሪ ነው ያለው
አንዴ ከዛ ሞቲቬሽናል ስፒከር ሆነና ያው ተቀየረ። ሶ እኛ ሞቲቬሽናል ስፒከር ሆነን እንቀየር ነው ህይወታችን። ዩኒቨርሲቲ ስትራግል አድርጊ ነው። ዩኒቨርሲቲ ስትራግል ሳይሆን የወጣ ሰው አለ ኢትዮጵያ ውስጥ። ማን ችግር እኮ ከምንም በላይ ሞቲቬት ያደርጋል እኮ ችግር ምን እንዲህ ራስ ብትጠየቂ እስክስታ እንደማቺ ታይቀዋለሽ። ዋናው የዚህ ቪዲዮ አላማ እስክስታሽን ለማስ እቤት እንዴት ተወዛውዘሽ እንደው ትርግፍግፍሽ ሞተሻል እንትን ዋንጫ ንቅነቃ ነው አው ያንቻውን እንትን ርግፍግፍ ዝናብ ምናምን ነው አው ያንቻውን ዝናብ እንደው ዶፍ ዝናብ ይምታሽ እንደው ምንድነው ለማሳየት እየሞከርሻለሽ? እና ቃል ምን ለማሳየት እየሞከርሽ እንደሆነ በግዝም ብለሽ አሳያ ወይ ለምን አውልቀሽ ጤና አስተልኝ እንደሚከተለው አሳያለሁ ቢና ይሁን እንዶን በተሰብ ይልሽ ወረዲ ታውቃለህ እኮ ምንድናችሁ እናንተ ብሩ ያሳያችሁ ያላችሁ አሁን ይሄ ምንድነው አላማው ድሴት ያው በደና ቀን ዘፈረችው ነው ባል ዘፈራው አንቺ አሁን በቃ እንትን አርገሽ ነው መሰልጠን ይሄ አይደለም በልጋች መሰልጠን በጣም የሚፈልገው ዋና መስፈርት ጨዋነት ነው ራስ ስትመስል ነው ሰለጠንክ የሚባለው ሰው በጣም ያበዱ ምትሏቸው እናንተ እንደ ሞዴል ምትወስዷቸው አውሮፓውያን እና አሜሪካውያን በቃ እነሱን ኢሚቴት አርገን ነው ማምትሉት እንደዚህ ጋጦጥ አይደለም ወደዳችሁ አይደሉ የራሳቸው የሆነ ካልቸር አላችሁ የራሳቸው ማንነት አላችሁ የማይስቱት መስመር አለ ከኛ ጋር የማይመሳሰሉን ይያያችሁ ነው ለኛ በጣም ስለሚርቅ ይያላችሁ እናንተ ጭራሽ መቀመቅ አስገባችሁ ታርቃችሁ ተሰብሰቢ ደና እንትን እንዳለው ሰው ኤሪቤስ ማለት ምን ትላለች እንደሚከተለው አሳያለሁ እኔ ባለፈው እንደዛ ብዬ ባንተ ቤት መከረሞታል ምናምን ያላችሁን ሰዎች አላችሁ እንዴ ሌላ ፕላትፎርም አለ እዚህ ሳይከፈላችሁ እንደዚህ ከመታሳዩ እየተከፈላችሁ ተሳዩሻል እንዴ የምሬን እኮ ቤት ውስጥ ቆልፈሽ ማበድ ትቻለሽ መሳት ትቻለሽ መጨፈር ትቻለሽ ይፈልግሽ ማርክ ትቻለሽ ለጓደኞች ለልብ ጓደኞች እንደዚህ እንደሆነ አይነት ታሪክሽን መናገር ትቻለሽ ቺት ማርክ ፕራውድ ያርግ የሚያኮራ ታሪክ አይደለም እርግጥ ይሁሉም ሰው ቺት ያደርጋል ዳዝ ማተር ኦፊሻሊ ቺት ያርግ ሰው ግን አይቻለም ሁሉም ሰው በየሰው ልጅ ይሰርቃል ኦፊሻሊ የሚሰርቅ ሰው አይቻለም ለዛ ነው ስርቆት ድብቅ ነው ሰው ኪሱ ታንዴ ኪስ ልግባ ተብሎ አይገባም ቺትም አንድ እንደዚህ ሊደርግ ተብሎ አይደረግም ማቺ ሰማሉ ብለህ ነው ሰመረው ሁሉም በቃ በራሱ መንገድ ላጥላጥ የሚለው ለማንኛውም ቸው የዛሬ ቪዲዮአችን ይመስል ነበር በጣም እንዳረጋችሁ ተስፋ አደርጋለሁ ኔክስት በሌላ ቪዲዮ እስከምንገናኝ ይመቻችሁ አይ ቲንክ ነገ ቪዲዮ ነገም ምልቀ አይመስልኝም በእናታችሁ ሰው እንድክም ብሎኛል